ከንሶ ሀበሻ ዊክሊ ፕሮሞሽን አላፊነቱ የተወሰነ የግል ማህበር ሀበሻ ሙዚክ ፌስቲቫል በሚል መጠሪያ የሚያዘጋጀውን የሙዚቃ ፌስቲቫል ዝግጅቱን አጠናቀቀ። ፌስቲቫሉ ግንቦት 11 2010 ዓመተ ምህረት ከቀኑ 11 ሰዓት እስከ ምሽቱ 7 ሰዓት በጊዮን ሆቴል በግምት ለ10,000 ታዳሚዎች ደማቅ የሙዚቃ ድግስ ለማዘጋጀት ዝግጅቱን ጨርሷል። በፌስቲቫሉ ላይ ሙዚቃቸውን ከሚያቀርቡት ሰዎች መካከል አንደኛው ኤዲዮ ኬንዞ ቴዲዮ ወይም ያዲሱ አልበም የመጀመሪያው ኮንሰርት እሱ ባለው ይታየው ወይም የሺ እንዲሁም ሳንቾ መርከብ ዲጄሊ አሌክስና ቶማስ ዲጄ ባፕኪም ተጠቃሽ ናቸው። ብዙ የአፍሪካ ዘፋኞች ሁላችንም እናቃቸዋለን። ኤዲ ኬንዞ ግን ለየት የሚለው በአምስት አመቱ ቤተሰቦቹን አጥቶ ጎዳና ላይ ይገኝ ነበር። እስከ ለ13 አመት ራሱን በማስተማር በትምህርት በማበልጸግ በሙዚቃም የራሱን ችሎታ በማዳበር ወደ መድረክ ራሱን ይዞ መጥቶ ዓለም አቀፍ ተቀባይነትን ያገኘ አርቲስት ነው። ብዙዎች ጥረትን እንፈልጋለን፣ ወደ ላይ ከፍ ማለት እንፈልጋለን። ግን ተነሳሽነት እንዲህ አርያ ብለን የምንጠራቸውን ሰዎች እንዲህ በፊት ለፊታችን ስናይ ደግሞ ለመነሳሳት ትልቅ አርያ ይሰጡናል እና ይህን ተማሰብም ትልቅ የሆነውን ኤዲ ኬንዞ ወደ ሀገራችን ዘን መጥተናል። ዝግጅቱ እኔ በበኩሌ የራሴን ፐርፎርማንስ ከቲሞቼ ጋር በመሆን በዲጄ እና በአኩስቲክ ድራም ነው የሚሰራው። ያው ሌላው የዓለማችን ሂፕሆፕ ሾው ላይ እንደሚታዩት ነው መስራት የምፈልገው እና እየተዘጋጀንም ያለ ነው። ካለው አንጻር አሌክስ ይኖራል፣ ጌቴ አንድ ላይ ይኖራል። አልበሜ ላይ የተሳተፉት ኦልሞስት ከግማሽ በላይ ሙዚቀኞች ይኖራሉ። ግን በባንድ በሙሉ ባንድ አይደለም የምሰራው። ልክ እንደ ኤዲ ኬንዞ እሱ በዲጄ ነው የሚሰራው፣ እኔ ደግሞ በዲጄ እና በአኩስቲክ ድራም የሚሰራው ማለት ነው። እና ምርጥ ፕሮግራም ታያላችሁ፣ ምርጥ ጊዜ ታሳልፋላችሁ ብዬ ነው የማስበው። አልበም የማቀርበው ትርታዬ ከተሰኘ ባንዴ ጋር ማለት ነው። ከዚህ በፊት አብረን የሰራ ነው ለሪሊስ ፓርቲ ብቻ ነበረ ከባንዴ ጋር። አሁን ለሁለተኛ ጊዜ ነው የሚሰራው። ፈጣሪ በፈቀደ መልኩ በደንብ አድርገን አጥፍተናል። ጥሩ ነገር ሰማ ይመስለኛል። እንደዛ ነው በአጠቃላይ ነገሩ። ቅድም ግን የተነሳ እንዳሰባለ ለምን አትሰሩም ከኢንተርናሽናል ሙዚቀኞች ጋር ለምን አትሰሩም የሚለው ጥያቄ በጣም በደስታ የምንሰራው ነገር ነው። ግን ምንድን ነው ብዙ ጊዜ አሁን እነሱ የራሳቸውን ማለት በራሳቸው ሙዚቃ መሳሪያ በራሳቸው ምናምን የሚሰሩትን ነው ማለት ኢንተርናሽናል አድርገው ነው እንትን የሚሉት እና እዛ ላይ እኛም ኤክስፐሪመንት ማድረግ አለብን ሙዚቃው ላይ እና ብሰራም እኔ መስራት እፈልጋለሁ። ብሰራም ሀገራችን ላይ ያለውን ትራዲሽናል ሙዚቃ እሱን አዲስ ነገር ፈጥረንበት ካሉት አሁን ከሚመጣው ኤዲ ኬንዞ ብቻ ሳይሆን ከሌሎች ሙዚቀኞች ጋር በጥሩ ሊጋጅ መስራት ፈልጋለሁ። የኔን ሀሳብ ነው፣ የሁሉም ሀሳብ እንደዛ ይመስለኛል። እና አመሰግናለሁ። ከትርታዬ ባንድ ጋር ነው የምሰራው። ትርታዬን ከግማሽ በላይ አልበሙ ላይ ከሚገኙት ትራኮች ከግማሽ በላይ አጥምተናል እና ከእግዚአብሔር ጋር አሪፍ የሆነ ያስባሉ። በጣም አመሰግናለሁ። ሀበሻ ዊክሊ ከያሬድ ነጉ ጀምሮ መጀመሪያ ላይ ያሬዱ ትዝ ይለኛል ወደ መድረክ የመጀመሪያ መድረክ ሲሰጥ ማለት ነው እና ለበርካታዎቹ መድረክ በመስጠት እኛ ሀገር ያሉ ፕሮሞተሮች ፕሮሞተር ሳይሆኑ እኔ ምን እንደምላቸው አላውቅም። ኦልሬዲ የወጣ ሰው ነው የሚያወጡት። እናንተ ስም መስጠት ትችላላችሁ። ሀበሻ ዊክሊ ግን በዚህ ፕሮሞት በማድረግ በስሩ ብዙ ሰራተኞችን ይዞ እንደዚሁ ደግሞ እንደኛ አሁን ለምሳሌ እኔ ትዬ አልበም ሳተናው ወጣ፣ ከዛ በኋላ የተወሰነ ቪዲዮ ክሊፕ ሰራው፣ የተወሰነ እንቅስቃሴው ጥሩ ነው። አሁን ግን አንከስ አንከስ ሄድ መለስ ምንም ችግር የለም። በዋነኝነት እንግዲህ እነኝህን ያካተተና ወደፊት ደግሞ በተለያዩ ዘርፎችም ተዛማጅ ዘርፎች ላይ እየሰፋ የሚሄድ ፕሮግራም ነው። ቀደም ሲል እንግዲህ አቶ አዶኒ ኮርቁ እንደገለጸላችሁ ግንቦት 11 2010
በጊዮን ሆቴል ሀበሻ ሙዚክ ፌስት ከኡጋንዳ ተወዳጁን የአፍሮቢት አቀንቃኝ ኤድ ኬንሶ ከኢትዮጵያ ደግሞ ቴዎድሮስ አሰፋ ቴዲዮ እንደዚሁም ደግሞ ሱባለታዩ የሽን ጨምሮ በጣም የምንወዳቸው ዘጋም የምትመለከቷቸው አርቲስቶች በጠቅላላ በዝርዝር ፕሮግራሞቻቸውን የሚያቀርቡበትና እጅግ በተለየ የመድረክ ገጽታና ዝግጅት የሚቀርቡበት ነው የሚሆነው።